ሰላም የተወደዳችሁ ዛሬ ዲአይዋይ እንመለከታለን ቀደማችሁ የተመለከታችሁት የሚያምር የአምፖል ጌጥን እንዴት አድርገን እንደምንሰራው አብረን እንመለከታለን ይህ ኮላ ነው ይህ ክር ነው በቃጫ ብትሰሩት ደግሞ እጅግ በጣም ያማረ ሊሆን ይችላል እንዲሁም ቦል ነው ይሄን ኮላውን የምንጠቀምበት ፊኛ እና እጃችሁ እንዳይበላሽ በኮላ ከፈለጋችሁ ጓንት ታረጋላችሁ ማለት ነው ቀጣዩ የምናረጋው ኮላችንን እዚህ ቦል ውስጥ እናፈሳለን ኮላችንን ካረግን በኋላ ኮላችን ውስጥ ይሄን ክር እንጨምረዋለን ኮላችን ወፈር ያለ ነው እንደምትመለከቱት ክሩን እንከተዋለን ቀጣዩ ምንጠቀመው ፊኛችንን እንነፋዋለን እዚች ከላይኛዋ ሰርክል ለአምፖሉ ማስገቢያተን እንሰራዋለን ማለት ነው ስራችንን እንጀምራለን ቀጥታ የዚችን ክበብ